ማይክ ሚኪ ምን አለ ፎቶግራፍ ሀሳባችሁን ምን ያህል ከቪዲዮ በላይ ይገልጸዋል? ይህንን ስንመልስ በዛሬ ኮንቴክስታችን ነው የሚሆነው ማለት ነው። ከሪሰርች ፐርስፔክቲቭ ብሩኬ ትጀምራለህ ወይስ? እሺ እስቲ አንተ ጀምር። እስቲ ቅድሚያ ልስጥ። እሺ በጣም ጥሩ ጥያቄ ነው። ዝም ብዬ ሳየው በጣም ቀላል ጥያቄ መሰለኝ፣ ግን ደግሞ አይደለም። ምን ለማለት ፈልጌ ነው፣ ኢትስ በጣም ሰብጀክቲቭ የሆነ እንትን ለመወሰን ትንሽ ይከብዳል። አሁን ለእኔ ፐርሰናሊ ሁለቱንም መነጠል አልችልም። ምን ለማለት ፈልጌ ነው፣ ቪዲዮ ኢዝ ሶርት ኦፍ ፓርት ኦፍ ፎቶግራፊ እንድ ዘ አዘር ዌይ አራውንድ። ሁለቱም በጣም ስለሚቀራረቡብኝ ሀሳብን ለመግለጽ ግን፣ ለምሳሌ አሁን እኔ ፐርሰናሊ ፎቶግራፊን እንደ ሀሳቦቼን ለማውጣት ይቀለኛል ከዛኛው ይልቅ እና ኢትስ አ ፐርሰናል ፕሬፈረንስ ኦር ደግሞ የኔ አሁን ያለውበት ስኪል ሴት ሊሆንም ይችላል። ግን የኔን ሀሳብ የኔ ያሰብኳቸውን ሀሳቦች ኮንቬይ ለማድረግ ፎቶግራፊ ኢስ ክሎሰር ቱ ሚ ጀስት አ ፐርሰናል ፐርሰፕሽን። ግን ደግሞ ከሪሰርች ሀሳብ ስናየው ደግሞ ሆል አሪና አለው ቪዲዮ ጋር ስንሄድ አባውት ዶክመንትሪ ቪዲዮግራፊ ለብቻው አንድ ዣንድራ አለ ዊች ስትሪክትሊ ሪሰርች የሚለው ሀሳብ ከመጀመሪያ እስከ መጨረሻ ድረስ ኢን ቪዥዋል ፎርም መገለጽ የሚችልበት ከፎቶግራፊ በላይ። ፐርሰናሊ እኔ አይ ፕሪፈር ፎቶግራፊ፣ ግን በደንብ ደግሞ ጠንከር ያሉ ሀሳቦችንም ደግሞ ቪዲዮግራፊ ኦር ዶክመንተሪ ቪዲዮግራፊ ደግሞ በሪሰርች ማግኘት እንችላለን። እንዲያውም ስለ ሌላኛው ወርክሾፕ ማውራት እንችላለን። እዚህ ጋር ቅድም ጠቅሳለሁ ብዬ ረስቸውም፣ ሞሜንቶግራፊ ኦፍ ፌሊየር ይባላል። እዚህ ጋር ልጻፈው እና ሞሜንቶግራፊ ኦፍ ፌሊየር የሚል እንትን ነበረ የሚል ወርክሾፕ ነበረ እና ፐብሊኬሽን ነው። አዎ መጨረሻ ላይ የሚወጣው ነገር ፐብሊኬሽን ነው። እና ከምን ተነስቶ መሰላችሁ ሀሳቡ? ብዙ ጊዜ አሁን ጉግል ማፕስ ላይ ስናየው፣ ጉግል ማፕስም ሳይሆን አጠቃላይ ካርታ የሚለውን ነገር ዲጂታል ካርታውን ተዉትና ካርታ የሚለውን ነገር ስናየው ቦታውን ያሳየናል። እዛ ቦታ ላይ ግን ምን እየተካሄደ ነው የሚለውን ነገር አያሳየንም። እዚህ ጋር ባይ ዘ ወይ እዚህ ጋር የታይፕ ኤረር አለ። ኦፍ ነው። እሺ ሞሜንቶግራፊ ኦፍ ፌሊየር ነው። ፒን አርጎ እና ድጋሚ ጻፍ። ፒን አላረኩትም፣ ጻፈው በቃ። እና እዛ ቦታውን ያሳየናል፣ አንድ ካርታ ቦታውን ያሳየናል፣ ግን እዛ ቦታ ላይ ምን እየተካሄደ ነው የሚለውን ነገር አያሳየንም ብዙ ጊዜ። እዛ ጋር ፌል ያደርጋል። ስለዚህ ያንን ነገር ለማሟላት ወር ያንን ጋፕ ለመሙላት ምንድን ነው የተደረገው? እንደዚህ በዛ ጊዜ ምንድን ነው በአያት ኮንዶሚኒየም እዛ የአዲስ አበባ የሚያልቅበት እና ኦሮሚያ ክልል የሚጀምርበት እዛ ድንበር ነገር ጋር ነው ሄደን ፎቶ ስናነሳ የነበረው እና እዛ እንደዚህ አይነት ኮንቴስትድ ቴሪቶሪዎችን ማፕ አያሳየንም። እዛ ጋር ፌል አድርጓል እና ያንን ነገር የሚያሳየን ምንድን ነው ያቺን ጉድለት የሚሞላልን ምንድን ነው ፎቶ ነበረ በጊዜው ፎቶ። ከዛ አፕሊኬሽን ነበረ፣ አፕሊኬሽኑን ተጠቅመን አፕሎድ ይደረግ ነበረ። ከዛ ልክ እዛ የሞሜንቶግራፊ አፑ ላይ ስትገባ ዙም አድርገህ እዛ አካባቢ ስትሄድ ይሄ ነገር ተፈጥሯል የሚል ነገር እናመጣል የሚል ነገር ይታያል። እና ፎቶ እያንዳንዱ ፎቶ በካቴጎሪ ተቀምጧል። ሶሻል ኢንጀስቲስ ነው ወይ
ወይስ ኢንቫይሮንመንታል ዲግሬዴሽን ነው ወይ ወይስ ምንድን ነው የሚል ነገር ብለን አስቀምጠን ነበረ። ይቀመጣል ከዛ ከምታነሳው ፎቶ ጋር አያይዘህ ሶ ካይንድ ኦፍ ላይክ የሆነ ሚክስ ነገር ይሆናል። ዊች ኢዝ ጥሩ ጥሩ ነገር ማለት ነው። ሀሳብን ለመግለጽ እንግዲህ እኔ የማምንበት ነገር ሁሌም ፕራዮሪታይዝ፣ የትኛውን ነው ቅድሚያ የምትሰጠው? ሀሳብህን መግለጽ ነው ወይስ ደግሞ ሀሳብህ በደንብ እንዲታይ ነው? ሀሳቤ እንዲታይ ነው ካልክ በምን ጊዜ ውስጥ? በቪዲዮ ካልክ ቆመ ማየት ይጠበቅብሃል። ፎቶ ካልክ ግን ለአጭር ጊዜ ነው። እዚህ ውስጥ ግራፊክ ዲዛይነር ካላችሁ ይሄ የምታውቁት ነገር ነው። ሎጎ በአንድ ጨረፍታ አይተው የምትረዳው ነገር ነው። ብሮሹር ወይም ፐብሊኬሽን ሲሆን ግን ቁጭ ተብሎ የሚታይ ነገር ነው። ጥሞና ይፈልጋል፣ ጊዜ ይፈልጋል። ቪዲዮ እና ፎቶን የምናስተያየ ከሆነ ፎቶ አንድ እንትን ነው፣ በቃ አንድ ፕሪንት ነው በቃ። ቪዲዮ ካልን ግን ስክሪን ይፈልጋል፣ ቪዲዮ ፕሌየር ይፈልጋል፣ ድምፅ ይፈልጋል። ኢቨን ወደ ፕሮዳክሽኑ እንኳን ብንሄድ ቪዲዮ በቪዲዮ ሲቀረጽ ምስል አለው፣ ተንቀሳቃሽ ምስል አለው፣ እንደገና ደግሞ ድምፅ አለው። ያ ነገር መስተካከል አለበት። ፎቶ ጋር ስንሄድ ሁሉ ነገር እንትን ብለ አንድ ካሜራ ነው፣ በካሜራው ታነሳለ፣ በቃ እዛ ጋር ያበቃ። ቪዲዮ ግን ወደ ኤዲቲንግ ወደ ምን ትሄዳለ? ፎቶም ያቃለል ነው፣ ፎቶም ያቃለለ ሳይሆን ኢት ሰምሃው ዲፍረንት ክሪኤቲቭ ፕሮሰስ። ኢትስ ማተር ኦፍ ቾይስ ለማለት ፈልጌ ነው። አም ጀስት ትራይንግ ቱ ኦፍ ኮርስ ፎቶም ኤዲት እኮ ይደረጋል እኮ፣ ቪዲዮም ኤዲት ይደረጋል፣ ፎቶም ኤዲት ይደረጋል። ግን ቅድም እንደመጣሁበት ኢትስ ማተር ኦፍ ኮንቪኒየንስ ምንድን ነው ማድረግ የምፈልገው ከሚለው ነገር ጋር ይያያዛል ብዬ ነው ሁለቱን ለማነጻጸር እየሞከርኩኝ ያሉት። አንዱ ከሌላው በልጦ ወይም አንሶ አይደለም። እና አዎ እና ለምሳሌ ቱ አ ክራውድ በአጭር ጊዜ ውስጥ ብዙ ኢንፎርሜሽን ለመስጠት ከፈለግ የትኛውን የምትጠቀመው? ምን አይነት ክራውድ ነው ያለው? ራሱ አለ አንባቢ ክራውድ ካለ፣ ለአርት ቅርብ የሆነ ክራውድ ካለ ቪዲዮን ብታደርግ ይታይልሃል። ከአርት ግን የራቀ ወር ገና አይረዳኝም ብለህ የምታስብ ከሆንክ ግን ኢቨን ፎቶ ራሱ አድርገ ፎቶም ቪዲዮም አድርገ የማይታይበት ምትል ይኖራል። እና ወት ኤም አይ ትራይንግ ቱ እንትን ወት ኤም አይ ትራይንግ ቱ ፕራዮሪታይዝ እና ዘ ቤስት ሚዲየም የትኛው ነው ሀሳቤን ለመግለጽ በዛች እንትን ውስጥ? ምክንያቱም እኛ ዘ ቤስት ብለን የምንመርጠው ኢት ኩድ ቢ ሰምቲንግ ዊ አር እኛ ኦልሬዲ የምናውቀው ነገር ሊሆን ይችላል ኦልሬዲ የምናውቀው ነገር ሊሆን ይችላል። እና ዞሮ ዞሮ ከህዝብ ጋር ይገናኛል። የሰው አይን ያየዋል ይህንን ነገር ስራችንን ማለት ነው። እና ስራችንን ሰው ስለሚያየው ሁልጊዜም እንትን ማለት አለብን፣ ያንንም ሰው ማሰብ አለብን። በዛ ሰው ጭንቅላት ውስጥ ገብተን ምንድን ነው አቴንሽኑን ሊይዘው የሚችለው እና በደንብ የኔንም ሀሳብ የእሱንም አቴንሽን ይዤ ኮሚኒኬት የምናደርግበት በምን መንገድ ነው የሚለውን ነገር ማወቅ አለብን። ስለዚህ ሀሳብም ከመግለጽ በላይ ሀሳቤን እንዴት ላስረዳ እችላለሁ፣ ሀሳቤን እንዴት እንዲረዱኝ ማድረግ እችላለሁ የሚለውም ነገር አለ። ስለዚህ መጨረሻ ላይ ያው የአንተ ምርጫ ነው። ይህን ላዞረን ዞረን የአንተ ምርጫ ነው። ያው ሰማ ግጭ ነቻቀርም ያለፈውም ሲዝን እንደዚህ ነበር። ዋናው የሲዝን ቲም እንደዚህ ነበር። ተጨቃጭቀን ያው መጨረሻ አንተ ምርጫ ነው፣ እንደዛ ነው። እሺ ሰዓታችንም አይ ቲንክ እየገፋን ነው። አዎ እስቲ አንድ ደግሞ የመጨረሻ ቦምብ የሆነች ሀሳብ አንሱልንና ትንሽ በሷ ላይ አውርተን እንሰነባበት።
ይሻል ይሻላል።